ሰላም ጤና ይስጥልኝ። የተከበራችሁ የቴዲ ቴክ ግራፊክስ ዲዛይን ስኩል ተማሪዎች እንዴት ናችሁ? ሁሉ ሰላም ነው? እኔ በጣም ደህና ነኝ። እንግዲህ በባለፈው ክፍለ ጊዜ ላይ ሁላችሁም አሪፍ የሆነ ተሳትፎ አድርጋችኋል። ጥሩ ሰርታችኋል። በደንብ ያው እንደገባችሁ በመለሳችሁልኝ ቪዲዮ አይቻለሁ። ዛሬ እንግዲህ የማሳያችሁ በጣም የደበዘዘ ፎቶግራፍን ወደ ኖርማል ወይም ጥርት ያለ ፎቶ እንዲኖረን የሚያስችል ስራ ነው። ዛሬ እንግዲህ ይዤላችሁ የመጣሁት ከምንም ላይ ብቻ የተነሳ ይሁን በምንም የተነሳ ይሁን ያ የተነሳው ፎቶ ደብዛዛ ሊሆን ይችላል። ለምሳሌ በሞባይላችን አንስተን ሪዞሉሽኑ ያነሰ እንዲሁም ደግሞ ፊቱ የደበዘዘ ፎቶግራፍን ልናነሳ እንችላለን በዚህ አጋጣሚ። ስለዚህ ይህንን ፎቶ እንዴት ነው ማስተካከል የምንችለው የሚለውን ነው እዤላችሁ እንግዲህ የመጣሁት። በጣም አጭርና በጣም ቀለል ያለ አሰራር ሲስተም ነው እዤላችሁ የመጣሁት። ስለዚህ እናንተ ሳታሳልፉ ቪዲዮውን በስርዓት ማየትና መተግበር ይጠበቅባችኋል ማለት ነው። እሺ ወደ ቪዲዮ እንገባለን። መጀመሪያ ፎቶአችንን እንከፍታለን ማለት ነው። አዶቤ ፎቶሾፕ ላይ እናስገባዋለን ኦፕን ብለነው። ልክ በዚህ መልኩ ካስገባን በኋላ የተከፈተውን ፎቶ ዳፕሊኬት ማድረግ ነው። አንደኛ አማራጩ ኮንትሮልና ጄን በመጫን ማድረግ እንችላለን። ወይም እችን ይዘን እችን ሳብ አድርገን እዚች ጋር ስንለቀው ዳፕሊኬት ይሆንልናል ማለት ነው። ይህ አጭሩ መንገድ ነው። ከዛ እዚህ ጋር እንገባና ፍሊተር እንለዋለን። ፍሊተር ላይ አዘር የምትላለች አዘር፣ ከዛ ሃይማክስ የምትለዋን እንጫናታለን ማለት ነው። ከላይ የመጀመሪያዋ ላይ ማለት ነው። እዚህ ጋር እንደየፎቶ ሊለያይ ይችላል። ይሄ አሁን ኖርማል ፎቶ ነው። የደበዘዘ ፎቶ አሪፍ አድርገን አሪፍ እንዲኖረው እኔ ለምሳሌ እዚህ ጋር በ6 አደርገዋለሁ። ኦኬ ብዬ ወጣ። በመቀጠልም እዚህ ጋር ኖርማል የሚለውን ክሊክ እናደርግና ሊነር ወይም ደግሞ ቪቪድ የምትላለች ክሊክ ካረግነ በኋላ አሁንም ዳፕሊኬት እናደርጋለን። እቺን ስበናት እዚች ላይ ልቅቅ ስናደርገው ሌላ ዳፕሊኬት ያደርግናል። ዳፕሊኬት ያደረግነውን ሌየር ቀጥታ የተለያዩ የከለር ሲስተሞችን እንዲሁም ደግሞ የተለያዩ አጀስትመንቶችን እንሰራለታለን። በፈለገን አይነት ከለር ማለት ነው። ከለሮችን እንመርጥና የፈለገንን እችን አጀስት እናደርጋታለን። ይመስላል ማለት ነው። መጀመሪያ ላይ የነበረውን እዩት። እዚህ ጋር ክሊክ እያደረጋችሁ ማየት ትችላላችሁ። አሪፍ አድርገን የሰራ ነው። ልክ እዚህ ጋር ፍላትን አድርገን ቀጣይ ሴቭ ማድረግ ነው ስራችን ማለት ነው። ልክ በዚህ መልኩ ያማረ ፌስ ይኖረዋል ማለት ነው። በመቀጠልም የሰራናቸውን ሌየር ወደ አንድ ቦታ መሰብሰብ ነው። ይህም ምን ይባላል? ራይት ክሊክ እናደርግበትና ከታች የመጨረሻው ሌየር ላይ ማለት ነው ራይት ክሊክ በማድረግ ፍላት ነው የምናደርገው። ፍላት የምትለዋን ክሊክ እናደርጋታለን። ፍላትን ካደረግነው በኋላ ወደ አንድ ሌየር ይቀየራል፣ ይቆለፍና ከዚህ በኋላ ፎቶአችንን በፈለገን ሳይዝ ክሮፕ ማድረግ ነው ከተቆለፈ በኋላ ማለት ነው። በመቀጠልም እኔ በፈለኩት ሳይዝ አሁን ይህንን ክሮፕ አደርገዋለሁ። 10 በ15 ከፈለኩኝ፣ 3 በ4 ከፈለኩኝ። ለምሳሌ እኔ 3 በ4 ክሮፕ አደርገዋለሁ። ክሮፕ ካደረግን በኋላ ስትሮክ እናስገባለን። ስትሮክ ማለት እቺ ዙሪያዋን ያለችዋ ፍሬም ማለት ነው። ፍሬሙን ካስገባን በኋላ ሴቭ ነው የምናደርገው። ፋይል ብለን ሴቭ ነው የምናደርገው። ፋይል ብለን ሴቭ። ከዛ እንደምታዩት ምርጥ የሆነ የደበዘዘው ፎቶ ወደ ምርጥ የሆነ ኢሜጅ ይቀየራል ማለት ነው። በዚህ መልኩ በጣም የደበዘዘን ፊት ሪዞሉሽኑ ሳናስተካከል በዚህ አይነት መንገድ ማስተካከል እንችላለን ማለት ነው። በቀላሉ ባጭሩ እንደምታዩት ብዙም ደቂቃ አልፈጀብንም ይህንን ለመስራት። ስለዚህ በዚህ መልኩ እናንተ የማንኛውንም ፎቶ
በሞባይልም ሆነ የተነሳችሁት በካሜራም ሆነ የተነሳችሁት የደበዘዘን ፊት ወደ ኖርማል ማምጣት እንደምንችል በዚህ ቪዲዮ ላይ በአጭሩና በቀላሉ ለማየት ሞክረናል። እናንተም እንግዲህ ያው ይሄንን አይታችሁ ተግባራዊ እንደምታደርጉት ተስፋ አድርጋለሁ። ስለተከታተላችሁኝ እንግዲህ አመሰግናለሁ። ቴዲ ነኝ። የዛሬው ትምህርታችን ይህን ይመስላል። እንግዲህ እንደተከታተላችሁኝ ተስፋ አድርጋለሁ። እናንተ ይህንን በደንብ ቁጭ አድርጋችሁ ዛሬ እንግዲህ ያው ማክሰኞ ነው፣ እስከ ሐሙስ እስከ አርብ ድረስ እስከምንገናኝ ድረስ ይችን በደንብ በሌላ ፎቶ ላይ ፕራክቲካል በማድረግ እየተለማመዳችሁ እንድትቆዩ በሚቀጥለው እንግዲህ ቀጣዩን ክፍል ወደ እናንተ ይዤላችሁ እመጣለሁ። እስከዛ ቸር ሰንብቱልኝ። ቻው፣ ደህና ሁኑልኝ። አመሰግናለሁ።